እንደኔ በትወና ግሩም ኤርሚያስ ከዊል ስሚዝ ይሻላል። ሰላም ሰላም፣ ስም ማን አልከኝ? እስጢፋኖስ። ዛሬ ምንድን ነው ወደዚህ የመጣው? ዶክተር፣ እኔ ትንሽ አፍራለሁ። ይኸውልህ እስጢፋኖስ፣ የሆነ ነገር ንገር። ያመመህን ነገር ማናገርን ከሆነ እኛ ልረዳ አልችልም። ሲጀመር እዚህ ምንም ያሳፍር ነገር የለም። ግልጽ ሆነ፣ የሚያምህን ነገር መናገር አለ። ምንም ነገር እንዳያሳፍር ከፍቅርዬ ጋር ካሬ አልጋ ላይ ትንሽ ያስቸግረኛል። ያስቸግራል? ስንፈተ ወሲብ። ይሄ ስንፈተ ወሲብ ከሆነ ታዲያ ምንም ችግር የለም። ይሄ መሻል የምችል ነገር ነው። እንዳታፍር፣ ምንም ያሳፍር ነገር የለም። ይኸውልህ ብዙ ወንዶች ላይ የሚያጋጥም ነገር ነው። ወንዶች ላይ ብቻ አይደለም፣ ሴቶች ላይ የሚያጋጥም። ስለዚህ ብዙ ያሳፍር ነገር የለውም። የሚስተካከል ነገር ነው። ዶክተር፣ ይሄ ነገር ግን መዳን ይችላል። ማለቴ የመጣው እኮ ሐኪም ቤት ነው አይደለም እንዴ? ምን ነው ታዲያ? ምን ማለት ነው ታዱኛ ያላችሁ? ማለት ፈጣሪ ነው እኛ የምናደርግ? እኛ እኮ ከፈጣሪ በታች ምንሰራ ሰዎች ነው። እንዴት ነው አንተ የተፈጠርክበትን መንገድ እኛ ልንለውጠው ምንችለው? እና መዳን አይችልም። አትድንም መቼም ብራስ ፊትም ብታዩ ምንመመሰለ ይቅርታ፣ ግን የፊት ብታዩ ራስ ነበር። ኦፍኮርስ መቀየር እንችላለን፣ መዳን ትችላለህ። ግን ታማሚ ላይ እንደዚህ መቀለር አግባብ ማለት ሙያ እንዴት መስራት እንዳለብኝ እየነገርክ ነው? ኧረ እኔ እንደዛ አላልኩ። ነው እንጂ እንደዛ እያለኝ እኮ ነው ያለው። ታውቃለህ አይደል? ግን አብዛኛው ሰው የሚሞተው በሕክምና ስህተት ነው። ፋርጊ ባናትሽ ሱሱኖኛል ጣራንሽ ቲሪንጎ ነው ከንፈርሽ አረ እሱን ጨርስላለሁ። ይህ ፊት ግን የሆነ ክፍለ ከተማ ቋል ይህን ማተነሽ ነበረ። የምሬ ነው፣ የሆነ ክፍለ ከተማ ቀብድ በልተሽበታል። ሄሎ፣ ደምን ነው የምጠጣው። ደሞ ፋሱ ቤታችን ደንብ ደንብ ያደረጉት አይመለከተኝም። እሱ ግን እጅ ሰው ሆኖ የልጆች አባት እኮ ነው እንጂ መተዋል። ሀብታም እንደሆነ ታውቂያለሽ አለ። ወደፊት ይጠቅመናል። ዛሬ አልግደለው። አሳዘነኝ። አንተ ዛሬ ይህ ሰውዬ ካልዘረርክ ሞታል። እሺ ሳባለኝ የፖስት ቢል ነው። አዎ፣ እንዲሁም እርጉዝ ከሆኑ እንዲ በቂ ማለት ይሽ በቃ የእንቅልፍ ነው ላስተኛው። እና ስንት ተቀበል? ምንድን ነው ጠፈጠፍልሻል? ሚስቴ በአንተ አፍ የምትጠራ ሴት አይደለችም። ብሳይኒ ወይስ ሚስ ምን አባህን ያልከው? ነቃ። ሚስቴ በአንተ ጥሩ የተዳዘመ ነበረ። ሲጀመር እኔ ከእሱ ጋር ንግግር አቁም ያለው የምሬ ነው። ምን ቀረበታ? ተዩ እንዴ ደግ አረግሽ። የእውነት የእውነቴን እኮ ነው የምልሽ። ኧረ እባክሽ ተዩ በናሽ። እኔ ከእሱ ጋር ምን አደረቀኝ በናሽ? እንደው ምን ለያያለ ነው? የምሬ ነው እኮ። ሳይ ጎበዝ፣ በጣም ጎበዝ። እውነት የእሱ ጥፋት ያንቺ ምንም ጥፋት የለብሽም። የእሱ ጥፋት ነው በቃ ሁሉ። አይ የእኔ ጥፋት ነው እባክሽን። ስልክ አላነሳ ምናምን ምናምን እያልኩት አልተመቸሽማ። በቃ ጊዜ የለሽም እንዴ? ካልተመቸሽ እንዴት ይሆናል? ያንቺ ጥፋት አይደለም። አይ እሱ ስላልተመቸኝ ሳይሆን ሌላ ሰው እያናገርኩት ስለነበረ ነው። እውነትሽ ምን አደረግሽ አንቺ? ለጥናት ምናምን ነው አደለ ልጁን የፈለግሽው አይደል? አይ አሁን በቃ ከዛኛው ልጅ ጋር ቦይፍሬንዴ ሊሆን ደግ አደረግሻ እንዲ። አሁንም እኮ የሱ ጥፋት ነው። ፈዘዘ፣ በጣም ፈዘዘ።
ስዋለ ሚሲ ሊቨርፑል ከተቀጣይናል ዛሬ። አረ ዩናይትድ ነው ዛሬ ማን? ያው ናቸው ባክ። የትኛው ነው ሚሲ? አረ ሚሲ እኮ PSG ነው ያለው ማን? ያው ናቸው ባክ። እቲ ተችላለ ሉካኩ ሉካኩ ጀግና። አረ ፖግባ ነው ማን? የምን ሉካኩ? ያው ነው ባክ። የሰፈር ስሙ ነው ፖግባ እኮ። ፖግባ አንተ ፖግባ እዲ በጁ ነው እኮ። ምንድነው እና ይችላል እንዴ ብቻ መንከት? የእጁ በራንዴ ወጣኩ ኮስ ነው እንዴ? ሆ ደሞ ያ ተጥቁሪ ለበሱ ለምን ሮማ ያጨቱት አይችልም እንዴ? ወይስ አሰልጣኝ ማለት ነው? አራሱ ዳኛ ነው እኮ እኮ ወጨቱት ምን ችግር አለ? ዳኛ ነው አይጨቱም። አራስ ለእግዚአብሔር እዲ እዲ ኒማር አጥተ ኒማር ገብቶበት ነበር። ረኒማ ኒማር ከመጪው ዲኖ እስከ መንበረኛ ነው። ይጣ ይጣ አይኔ እንደ ድሮም የኳስ ፍቅር አይገባችሁም እናንተ። ኦ አንቺ ዜና እንዳመልጠኝ ቀይር ይል ራሱ ጣቢያ እኮ ነው። ይሄ ሲያልቅ ነው ዜናም ጀምረው። ይሁን እንግዲህ ሻምጪ ምን አልሰማሽኝም ነው? ተለክፈሻል። ናይ ደፍተሽ አለቅልቀሽ አምጪ እኮ ነው የምልሽ። እንኪ አምጪ አምጪ ማንዴ አምዳምጭ ጨምርበት አቡ ዳምጭ አዴ ከፋጁ እንጂ ተለክፈሽ ነው ዝቀጥ ወይ በሞትኩ እጅ ነካሽ ታጠቢ በሳሙና ሲያምራይ ካሉት ቅጭጭ ነው ቀጫጫ ነው በቃ እንት ነው የሚመስለው ድሮም የውጪ ልጅ ነው የሚመስለው ላይክ ጥቁር አሜሪካዊ ነው የሚመስለው ቆንጆዬ ነበር እና ለኔ ደስ ይለኛል አይ ላይክ ሂም እና የሆነ ክራሽም ነበር ላይክ ደስ ይዝም ብለካላ የሆነ ክራሽ ነገር ነበር ወደለዋለሁ አሁን ዲፋርጊ ባናትሽ ሱሱኖኛል ታራንሽ ቲሪንጎ ነው ካፋርሽ ዘንድሮም እንደዚህ አይነት ሰዎች አሉ ፓርቱ ዘንድሮም ቴሌግራም ላይ 80ውንም ፕሮፋይል ፒክቸር የሚሞሉት ሰዎች አሉ ማለት የምር ከሁሉም ደሞ ይብሱ አሉ በጣም የሚያስቸግሩ ማለት ነው ዘንድሮም በታክሲ ይሄደች ተሰልፋ እንጂ ተሰልፉ እንጂ ብላ ተጻይን ተምብላት ተሰልፋ ማለት ነው ልክ የሆነ ቪት ያዘው እንደ ሰልፍ አይ ነኮ በቪት መሄድ ወንድ ወንድ አይመስለኝ የምትል ሴት አለች በር በለም ባለች እሱ ሲል የንትን ችግር ሳይሆን እንደ ኢትዮጵያን ችግር አለብን በታክሲ ይሄድን ቪትን መሰደብ ተፈር አይደለም እና እንደዛ የምትሉ ሰዎች እኔንም ጨምሮ ግን ምናችንን እንደሚያምን ሌሎቹ ደግሞ አይፎን መግዛት ስለማይችል አይፎን እንደማይወድ ፕሪቴንድ የሚያደርጉ ማለት ነው አይፎን ስልክ ነው እንዴ ያም ነገር የሚሉ ሌሎቹ ደግሞ ዘንድሮም አረላሽ የሚሉ ሰዎች አሉ እሱ ቃልኮ ባለፈው ድሮ በቃ ጥላ ነው የመጣ ነው ቃል ማለት ነው ሌሎቹ ደግሞ በቃ ሽልማቱን የሚወስዱት ማለት ነው የዛሬውን በጣም አሸናፊዎች አንድ ዘንድሮም ፌስቡክ የሚጠቀሙ ማለት ትልልቆ ነው ሳይሆን ወጣቶቹ ነው ፌስቡክ የሚጠቀሙ እየተጠቀሙ የሚፈይጣቀሙ ፈቅደንላቸዋል ግን ትዚላችኋል ድሮ ዊዝ ዶፒ ጋል ብሪዚ ምናምን ዚዚ ዙዙ ከልባቸው ስማቸው እንደዛ አድርገው የሚጠቀሙ ሰዎች አሉ ማለት ከልባቸው ፌስቡክን እንደዛ የሚጠቀሙ ሰዎች አሉ እና ዘንድሮም ስማቹ ዶፒ ሞፒ ምናምን ነገር አረማቹ እንደሚያማቹ እና ምንን ነበር አመመኝ አልከው አረ ድምጼ ብቻ ነው ያልታመመው ዶክተር እኮ ቆይስኪ ኤክስኪዩዝ ሚ እንደፈራው ኢንፌክሽን ነው በላይ ዞህ ትሞታለህ አንደሪ ነው አይፎን ቺዲ ኤኒዌይስ አርሊኩዊን ካራሜላ ባናና ፑቲን አውታው አንተ ቀልድ መሆኑ ነው ጂል ነው ነው አንተ ቀድም በዛር ልትሰረ ይወልሽ አዋላለም አም ዴ ዳም ዴ አረ ዩናይትድ አረ በስማም ሳተው ምንድነው አተ ምንድነው ወጩ አባዬ እንትን ኳስ ያየው ነው ኳስ ነው አባዬ ዩናይትድ ጨዋታ አለው የምን አባ ኳስ ሪሞቱን በምን አባት ነው ሰርከው አንሰላቢ
አሁን ቶሎ በል ኢሳት አድርግ ኢሳት አድርግልኝ አሁን መልስ አልፈልግም እያየሁ ነው እያየሁ ነው አባዬ ያንኮራፋ እያየሁ ነው ትለኛለህ ኧረ ኧረ አባዬ በቃ እኔ ኳስ ልኝ አልተኛውም እያየሁ ነው አንቀማላም ቀይረው ሻንቅላ ባሪያ ዴስፓሲቶ ቀይረው ኢሳት አድርግልኝ ኢሳት አድርግልኝ ኢሳት አዎ እያየሁ ነው ስጥም አደንዛሽ ካለ እኔን አደነዘዘኛል ማለት ነው አልደነዘዝኩም እኔ ህዝብ እያየኝ ነው መደንዘዝ ማለት ከምን አንግል ነው ምንም አይነት መደንዘዝ የለውም ይሄ አብዛኛው ጫት ኦሮሚያ ክልል ላይ ነው አዎ ግን እንደው ቆይ እቺ በጣም ከባድ ናት ቡቤ ነይልኝ ነይልኛ ለፍቅር አምላክ በላሽ ናይ ነይለት አዎ ነይለት ለፍቅር አምላክ በላሽ ናይ ሃና እንዳለች ቆይ መጣው ቆይ ወሬ እንዳይባክን ቆይ ሃና ምን አለች አይ ይሄ ሰው ያበደ በጣም እንጂ እንዴ ገና ሃ ከማለት እኮ ነው የጣደውን ድስት ጥሎት የመጣው አቤቱ አረ ወንድ ልጅ ግን ዲስ ይዝረከረክ ደስ አይልም ታው አንተ ራስህ ለማን ነው ስማ በራቁት ሮጠ ይለ ስለኔ ጉዳይ ምን አገባ አንተ እኔ ምን አገባይ ለኔ ስትል ለምን በራቁት ማራቶን አትሮጥም እኔ እንደው ቺሃና መትባለው አልጅ እንደው አንድ ቀን ባየዋት አረኛም ባየናት እንደው ቀላ እኔ ምፈራው ሃና ፓርት 4 ብሎ ደሞ እንዳይመጣ ትክ አንተ ደሞ የምን ነው እኔ ታሪክ ነው አልክ ሃይ ምንድነው እናንተ ካናቴ ላይ ማትወርዱት እንዴ ምን ነው ባንድ ነጣላ እናስቀድሳላችሁ ሄ ራስህ ጉማሪ ላፓርት ዶስ በጥያቄያችሁ መሰረት ፒክአፕ ላይኖቹ ተመልሰዋል መንፈሱን ዩ ኖ ዋት ላይ የተናረጋለን ታፕ ነው ወክተ ነው ምን መጣው ትረስት ሚ በግማሽ መንፈስ ያስፈልጋችኋል ፒክአፕ ላይን 1 ጸጋ ለሚባሉ ቺኮች የምን ፊልም ማየት የምን መጫወት ኳስ አኔንም ማሪያ ላይ ካንቺ ጋር ማልከስከስ ፎላን ነው ምትሩ ፎላን ሁለተኛው ኤድ ፍረት ጠይቃል ኬኳ እከክ ነገር ነሽ እንዴት ላታለ ማን ሰተላ ፍቅረሽ የበላኝ ነው ሻፉ ነው ምትሩ ሻፉ እናላስ ወን ለሃይ ስኩል ሂስትሪ አስተማሪ የራሻ ሚሳኤል ሰው ጫራሽ ብለሻል አኔ ታጠቅኩት ወይታ ይገልሻል ሞክክ ነው ምትሩ ሞክክ ያው ሁላችሁ እንደምታውቁት ለቲክቶክ አዲስ ነኝ ቲክቶከር አጠቃቀም ጠፍቶብኝ በመከራ ነው እየለመድኩ ያለሁት እና ተስብራቀለው ለሲኖ ማሉቴው መፈከረን ተላሞን ፈልቀለው እንደምታስብ አይደለም ማየ እንትን ነው ቲክቶክ ትሬንድ ነው ሌላ ነገር አይደለም አንተ ምን ይያልክ ምንድነው ምን ለምስራለህ ተሰበራቀለ ማለት ምንድነው የምትሰበር ቲክቶክ እየቀረስኩ ነው ሌላ ነገር አይደለም ይሄ እንትን ነው እንባ ነው ማለት እንትን ነው ቲክቶክ ነው ሌላ ነገር አይደለም ማየ አልገባኝም ምንድነው እንደ እባብ እንዲህ የምትለው ምንድነው ተሰበራቀለ ማለት ምንድነው የምትሰበረው ቆይ ምንድነው የምትሰበረው አንተ ዝም በል ቀማላ ቆረቆ እንደራ ዝንጅብል ዝንበል ዴስፓሲቶ ውጣ እንደውም ተሰብረላቀለለ ውጣ ኢንስታግራም የድረሱልኝ ጥሪውን አቀረበች እነዚህ ወንበዴዎች ከዚህ ቀደም ፌስቡክን ይወረሩ ሲሆን አሁን ደግሞ ወደ ኢንስታግራም ፊታቸውን አዙረዋል ይሄ ጀማ ኢንስታግራምን ተቀላቀለ ማለት የሚፈጠረውን መገመት ከባድ አይደለም ይህች የምትታዩት የዘመቻው ቀስቃሽና የቡድኑ መሪ ስትሆነ እስካሁን ወደ 17 የሚገመት ከዚህ የበለጡና እነዚህ መሳሰሉ ፎቶች ለቃለች ኢንስታግራም ጥሪዋን አቀረበች የዘመቻውን ጥሪ እስካሁን በደረሰኝ መረጃ መሰረት ይህ መታዩት ግለሰብ እንደ ሞዴልና እንደ ተወካይ ዋና አድርገው ሹመውታል ይህን ሸበርተኛ ቡድን ለመቋቋም ኢንስታግራም ጥሪዋን አቀረባለች የዘመቻውን ጥሪ በመቀላቀል ኢንስታግራምን እናድን ለመረጃዎቹ ሜጀር ጀነራል ጨጨብሳ ቦይ ነኝ ለበለጠ መረጃ ባዩ ላይ ይግቡ የኔን ኢንስታግራም አካውንት ፎሎ ያድርጉ ጨጨብሳ ቦይ ቦር ለሌላቸው ትምህርት ቤቶቻችን ማሳሰቢያ
በበር በኩል መፎረፍ ስላልቻልን በጓሮ በኩል መሰላል እንድታዘጋጁልን በጥብቅ ማሳሰቢያ እንጠይቃለን። አለበለዚያ ተከስክሰን ማለቃችን ነው። ሰራችሁን አናግሬው እሱ ፈቅዶልኛል እና በሱ ፔሪድን ያስተመረ ስፖርት ፔሪዳችሁ ደግሞ ለአርብ እንዲዛወርላችሁ ተነጋግረናል። ዛሬ ይህን ክላስ ነው የምትማሩት ማለት ነው። አትጨማለቁ እንግዲህ። እያንዳንድ ግንቢ ካልክ እዚህ አውጥቼ ይገርፋል። ታውቃላችሁ አይደለ? ስፖርት ፔሪድ ነበር ኮች። ቆሻሻ አትጨማለቁ። ደርቲ ጆክስ ማዝ ምብረ ጨዋታ ማለት ነው። አንዱ ሼባ ነው እና በቃ ወጣት አገባ ማለት እና በሴክስ ጭራሽ አልተጣጣማሉ ማለት። ከዛ ምን ያድርግ? አንድ ወጣት ቀጠረላታ። አንድ ወጣት ቀጠረ በቃ ወጣቱ ይከካል ሼባው ይተኛል አባት አቅፎ ማለት። ስታረጃው ምናምኑም ይቆሚል ሁሉ ነገር። ከዛ የሆነ ጊዜ እንግዳ መጣ ማለት ነው። ቤት እንግዳ ከቻሳ አለ። ከዛ እንግዶች ሰላም አሉት። ሰላም አላችሁ ሼቦ? ከዛ እሷ ማነች ሲሉት እሷ ባለቤቴ ሚስቴ ነች ተዋውባት አለ። እሱስ ማን ነው ሲላል ምን ቢላችሁ ጥሩ ነው ሼቦ? እሱማ ቁላይ አላችሁ Naka.